ሰላም ጤና ይስጥልኝ እንዴት ናችሁ? ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ በዛሬው ቪዲዮአችን የምንሰራው በኩዌት ሀገር እንዴት ቡና እንደሚያፈሉ ነው የምንሰራው። አብረን ቡና እናፈላለን ዛሬ። በመጀመሪያ ግን ለምትሰጡኝ ሀሳብ አስተያየት፣ ለምታበረታቱኝ፣ ላይክ፣ ኮሜንት፣ ሼር ለምታደርጉኝ በጣም ነው የማመሰግነው። ምስጋናዬ ከልብ ነው። ጓደኞቼ ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ቪዲዮን ከወደዳችሁት ላይክ በማድረግ ለደውል ምልክቷን በመጫን የመለቃቸው ቪዲዮዎች በየቀኑ መለቃቸው በየጊዜው መለቃቸው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። ጓደኞቼ በዛሬው ዕለት የምንሰራው የኩዌት ሀገር ቡና እንዴት እንደሚያፈሉ ነው። የምናፈላው ቡና ይህንን ይመስላል። አሁን ሁሉን ነገር አቀራርብ ያለው እናያለን። በአንድ ጋር ነው የምንሰራው፣ የትም እንዳትሄዱ። እነዚህ ናቸው የሚያስፈልጉኝ ነገሮች ሁሉ እዚህ ጋር አዘጋጅቻለሁ። አብረን ቆልተን ከመጀመሪያው ከመቁላቱ ጀምረን ነው አብረን የምናየው። በመጀመሪያ እዚህ ጋር ቡና አለኝ። ቡና ይኸውና አለኝ እዚህ ጋር። ኮፊ ሚት አለ። ኮፊ ሚት ወይም ከንስከፊ ጋር የሚጠጣው ወተት ማለት ነው አለኝ። ሄል እና ቅርንፉድ አለኝ ወይም ምስማር የሚሉት እነሱ ማለት ነው አለኝ። ሄሉን ለቡና እንዴት ለቡና የሚጠቀሙበትን እንደሚጠቀሙበት ይኸውና የተፈጨ ነው ማለት ነው። እና እዚህ ጋር ደግሞ ዛፋራን አለኝ። አሁን በመጀመሪያ ቡናውን እንቆላለን። ቡናውን በመጀመሪያ የታጠበ ነው፣ የደረቀ ቡና ነው ማለት ነው። አጥቤው ደርቋል። ምንም እንደዚህ በእጃችን ማማሰልና መቁላት አያስፈልግም። እሱ በቃ እናደርገዋለን። እሱ እዛው ላይ ይቆላል፣ እዛው ላይ ይበስላል ማለት ነው። ያራል የለ አንዱ ጥሬ አንዴ የበሰለ ይሆናል ማለት የለም። እሱ አስተካክሎ ነው የሚቆላው ማለት ነው። እንደዛ አድርገን እንቆለዋለን። ግን የእውነት ከወደድኩላቸው ነገር ግን የቡና የሚቆሉበት እውነት ለኛ ሀገር ለእናቶች ማለት ነው በጣም ያስፈልጋል። ጥሩ ነው። እንደዚህ በውጭ ሀገር የምንኖር ልጆች ለቤተሰብ በጣም አሪፍ ነው ማለት እንደዚህ ስራ እየሰሩ ምናምን በቃ እሱም ለብቻው ይበስላል ይቆላል ማለት ነው። እነሱ ደግሞ ስራቸውን ይሰራሉ ማለት ነው። እና ምንም በጣም አሪፍ ነው። ደግሞ ብዙም ብር አይደለም፣ 12 ዲናር ነው። 12 ዲናር ደግሞ አነስ ያለችዋ ደግሞ 10 ዲናር 9 ዲናር እንደዚህ ይገኛል። ያው 9 ዲናሩም ብሩም ቀላል አይደለም፣ ወደኛ ሲመነዘር ቀላል አይደለም። በአሁን ሰዓት 170 እየተመነዘረ ዞሮ ያው ነው። ሀገራችን ግን አላየሁም። ገዝተን ግን ወደ ሀገራችን ስንገባ ይዘን ብንገባ ጥሩ ነው ብዬ አስባለሁ። እንደ ሀሳብ ነው። እና እንደዚህ ከድኘዋለሁ። ያያችሁት የእውነት በጣም አሪፍ ነው።
ሌላው ደግሞ ማለት ነው እንደዚህ እንትን ሲል ማለት ነው ገለባው እንዳለ ያዋጣዋል ማለት ነው። ገለባው ምናምን ፍልፍል ብሎ ወደ ውጭ ይወጣል። እኛ እንደምናፈላውና በደንብ እንትን ማለት የለበትም፣ መጥቆር የለበትም። ከጥሬው ነው የሚወጣው ማለት ነው። ሲጀመር ቡናቸው እንትን ነው፣ ልክ እንደ ቢጫ አይነት ነገር ነው። እንደኛ ጥቁር አይደለም። አያችሁት? የበሰለ ጥሬ የሆነ ምናምን ነገር የለም። በጣም ትክክል ነው የበሰለው የተቆላው ማለት ነው። እና ደግሞ እንትኑን ይሄን ገለባውን እንዳለ ያወጣዋል። አሁን ይበቃዋል። እንደዚህ ሆኗል። አሁን በቃ ይበቃዋል። አወጣና ማለት ነው በሳህን ላይ አደርገዋለሁ እንዲበርድ። ትንሽ በረድ ካለ በኋላ እንፈጨዋለን ማለት ነው። እንደዚህ ለትንሽ ደቂቃዎች አስቀምጠዋለሁ በረድ እንድን ማለት ነው። አሁን ቀዝቅዟል። አሁን ፈጨዋለሁ። አያችሁ በጥሬው ነው፣ ጥቁር አላለም። ከጥሬው ነው እንትን ምለው ማለት ነው። የቆላሁት በጥሬው ነው። ሲፈጭም በደንብ እንትን ማለት መድቀቅ የለበትም። አሁንም ትንሽ ይቀረዋል። አሁንም ትንሽ ማለት ቶሎ አይፈጭም፣ እንትን አይልም። ጥሬ ስለሆነ በጥሬው ስለሆነ ቶሎ ድቅቅ አይልም። ትንሽ ያስቸግራል። አሁን አሪፍ ሆኗል። ማለት በሁሉም ቤት እንደዚህ ቆልተው እንደዚህ አዘጋጅተው ይጠቀማሉ ማለት አይደለም። ሲጀመር የሚሸጠውም የተቆላውም ማለት ነው። በሚፈልጉት አይነት ገዝተው ይጠቀማሉ። እኔ ግን ለመስራት ይሄን እንደዚህ ለመቅረጽ ስለፈለኩኝ ለዛ ነው ገዝቼ ማለት ነው። ቡና መስራት እንትን ያልኩት ለማፍላት ስለፈለኩኝ ነው እንጂ የገዛሁትኝ። በሁሉም ቤት እንደዚህ ተቆልቶ እንደዚህ ቤት ውስጥ ተፈጭቶ ምናምን
ይደረጋል ማለት አይደለም። አንዳንድ አልፎ አልፎ ቤት ነው እንደዚህ የሚደረገው ማለት ነው። ይሄውና ይሄ ደግሞ ቡና ማፍያው ጀበናው ነው ማለት ነው። እኛ ጀበና የምንለው የምናፈላበት ማለት ነው። አሁን ውሃ የሞቀ ውሃ በማፍያው ውስጥ አድርጌያለሁ። አሁን አመጣና ቡናዬን እጨምራለሁ። እንደምታዩት አልጠቆረም፣ በጥሬው ነው። አሁን ትንሽ ስለማይበቃ ያው ጨምራለሁ ትንሽ። አሁን ጋዜን ቀነስ አድርጌ ጋዙ ላይ ቁጭ አደርገዋለሁ። ይፈላል ማለት ነው። እንደዚህ ይፈላል። እንዳይገነፍል ትንሽ እሳቷን ቀነስ አደርጋታለሁ። እዛ ቀስ እያለኝ ተከተካል ማለት ነው። ዋው ሽታው ግን በጣም አሪፍ ነው። የመጠጣትን ያክል ነው የሚሰማው ማለት ነው። ደስ ይላል ሽታው። አሁን በፔርሙዝ ውስጥ ማለት ነው ለሚያስፈልጉትን ሁሉንም አደርግና ዛፋራን፣ ኮፊ ምት ትንሽ ማለት ነው ሳይበዛ፣ ይቺ ደግሞ ማለት ነው ኻልጣ ይሏታል በእነሱ እንትን ማጣፈጫ ነች የምትባለው ብቻ አማርኛውም ሊት መደረግ አለበት እና ማለት ነው ከሄል ምናምን ማለት ነው በአንድ ጋር የተደባለቀች ነው። ለሽታውም ሆነ ለጣዕም ሆነ በጣም አሪፍ ነው የሚያደርገው እና እንደዛ ነው የሚጠቀሙት ማለት ነው። እና ደግሞ ሚስማር ቅርንፉድ ወይም በእነሱ ሚስማር የሚሉት ማለት ነው። ይሄው 4 ፍሬ አድርጌያለሁ። ሄሉ ከዛች ከኸልጣው ጋር በአንድ ጋር የተዘጋጀ ስለሆነ በአንድ ጋር አስገብቻለሁ ማለት ነው። ይሄውና እንትኑን ማለት ነው ቡናውን አውጥቼ ጋዙን አጥፍቼዋለሁ። ወዴታች ጥልል ብሏል ማለት ነው ውሃ ወደ ላይ። ይሄ ደግሞ አሰሩ ወዴታች እንትን ብሏል ማለት ነው። አሁን አመጣና ቡናውን አመጣና በዚህ በእንትን ውስጥ አደርጋለሁ ማለት ነው። በፔርሙዝ ውስጥ አደርጋለሁ ማለት ነው። ፔርሙዝ እኛም ሀገራችን የምንጠቀምበት ነው። ይሄ ለኛ አዲስ አይደለም። አፈላሉን ነው ያልኩት ከኩዌት ውጭ ለምትኖሩ ማለት ነው።
እንግዲህ እንደዚህ ነው። ወፍ እንዳገሯ ትጮኻለች ይባል የለ እንግዲህ በየሁሉም በየአገሩ የራሱ የሆነ ባህልና ወግ አለው እና ማለት ነው። እንደዚህ ነው። ይሄ ጠዋት የተፈላው ማለት ነው። እስከ ሰዓት ድረስ እስከ ማታ ድረስ ማለት ነው። ካላለቀ አይቀዘቅዝም። በቃ የፈለገው ቀርቶ መጠጣት ነው። ይኸውና እንደዚህ ይመስላል። እንደዚህ ነው አቀራረቡ ማለት ይቺ እንትን ያልችው ለአንድ ሰው እንደዚህ ብቻውን ቁጭ ማለት ሲፈልግ በቃ ሲደብረው ምናምን እንደዚህ በቃ እንትን ብሎ ቁጭ ብሎ መጠጣት ማለት ነው። እዚህ ጋር ቴምር አለ። እዚህ ጋር ደግሞ ሲኒ አለ፣ ሻማ። እዚህ ጋር ደግሞ ከሰል አለ። ልክ እኛ እጣ እንደምንለው እነሱ በኩር ይሉታል። እና አቀራረቡ እንደው ዝም ብሎ ለአንድ ሰው በቃ ቁጭ ብሎ ምናምን ማለት ነው ሲደብረው ምናምን ነው እንጂ እንደዚህ ለእንግዳ ለሚቀበሉበት ምናምን የእውነት አቀራረባቸው፣ አዘገጃጀታቸው እንዴት ቤት ራሱ ፏ እንደሚያደርጉት በጣም ነው የሚያምረው። እውነቴን ነው የምላችሁ። እና ቡናቸው ራሱ ዋው ራሲያም እንቅልፍ ሲል በቃ አንድ ሲዲ ከጠጡ በቃ ፏ ነው፣ እንቅልፍ የለም። በቃ የሆነ ድብር ሲል ምናምን ድብርት ራሱ ያስለቅቃል። ሄሉ መሰለኝ እንደዚህ እንትን የሚለው ማለት ነው። ማለት የኛም ቡናውን እንቅልፍ ሲለን የሆነ ሰዓት ላይ ስንጠጣ አሪፍ ነው፣ ግን ይሄ ይለያል። እውነቴን ነው ይለያል። ሄሉ መሰለኝ እና እኔ ግን በጣም ወድላቸዋለሁ የእውነት። ይሄን ካልጠጣው ጠዋት ማለት ነው እንትን አይልም። አይ እንቅልፌ ማለት አይኔ አይገለጥልኝም። እና ይሄ ቴምር ነው። ቴምር ደግሞ ማለት ነው እኛ ስኳር እንዴት ነው በአገራችን ቡና ውስጥ አድርገን እንደምንጠጣው ማለት ነው። እነሱ ደግሞ ቡና እየጠጡ ቴምር ነው የሚበሉት ማለት ልክ እንደ ስኳር ነው የሚጠቀሙት ማለት ነው። ደግሞ እንደ አማራጭ እዚህ ጋር ደግሞ ቸኮሌት አለ። እና ውድ ተመልካቾቼ ይሄንን ይመስላል። የኩዌት ሀገር ቡና እንደዚህ ነው የሚያፈሉት እና በጣም ደስ ይላል። በተለይ ምናምን እንደዚህ ሰው ምናምን ሲመጣ አዘገጃጀታችሁ በጣም ደስ ይላል። ይሄንን ይመስላል ጓደኞቼ። ለቻናል አዲስ የሆናችሁ ሰብስክራይብ፣ ቪዲዮን ከወደዳችሁ ላይክ ማድረጋችሁን አትርሱ። የደውል ምልክቷን በመጫን በየጊዜው የሚለቀው ቪዲዮ እንዲደርሳችሁ አድርጉ። በሌላው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ጓደኞቼ፣ ቻው የቻናል ቤተሰብ።